ተመልካቾቻችን የቶና መሰናዷችንን ይዘንላችሁ ቀርበናል። ባለፈው ሳምንት በክፍላንድ መሰናዷችን ካርቲስት ጊዮን ዓለም ሰገድ ጋራ የነበረን ቆይታ ይህን ይመስል ነበር። ጎጃም ክፍላገር በባህር ዳር አውራጃ ቸፈር ወረዳ ውስጥ ድርቤት የሚባል ቦታ ነው የተወለደው። እንዴት ጀመርከው ቲያትሩን? ማስተማሪያ ዘዴ ብለው የሚጠቀሙባቸው ጩውት ነገሮችን እነሱን ረፍት ላይ ነው የጓደኞችን ሰብስቤ አብሬ እንትንል ነበር። ትምህርት ቤት ላይ በጣም ብዙ ተመልካቾች ላነበሩ ቲያትራችን። ትምህርት ቤቱ አዳራሽ መስታወት ተሰብሮ ያለቀው በእኛ ነው ማለት ይቻላል። ብዙ ጊዜ አባት ገጸ ባህሪ ነው የምትሰራው። የሁሉም ቤተሰብ የሁሉም ልጅ አይነት ሁኜ ስላደኩ እንትን በቋንቋው ላይ በአጋጣሚ ሀብታም ነኝ። ሴነሪ የተሸከማችሁት የት ነው? ገመድ ተበጥሶ ጠቅላላ ወድቆ እሱ ነው እሱ ነው ደግፎ እንደዚህ ይዞት ያለ። የዘርፉ ደበላም ቤት ተከራይቼ እኖራለሁ ብለህ አስበህ ታውቃለህ? እንደዚያ ማለት እኮ ነው። ፊልምም ሰርታችኋል ያኔ ገና ማትሪያል ያላችሁ? 86 ቀረጻ ተካሄደ፣ 87 ወጣ ፊልሙ። ይሄን እንግዲህ አስቀይም ብለሽ ዋ ወደ ሹፈር ነው አለምም ገብተ ነበር። 16 ዓመት አይሞላኝም እንዳት ጀምር መኪና። ፈረስ በጣም ታደንቃለህ አይደል? ፈረስ ባረባው መመኘው እንስሳ ፈረስ ነው። እንዴው ብላል ባንተ የተነሳ ተከባብር የኖርሁበት ቀየል ልቀቅ ምን አለ ብታዝንል። እንዴው ምን በደልህ ልጅ? ክፍል ሁለትና የመጨረሻውን ደግሞ ወደ እናንተ የምናደርስ ነው የሚሆን። እስከ ዝግጅቱ ፍጻሜ አብራችሁን ቆዩ። አርቲስት ስትሆን ያው በተለይ ሀገራችን ላይ የተለያዩ አውዶጊያዎች ሰራዊቱን ለማነቃቃት የኪነ ጥበብ ባለሙያዎች ይሳተፋልና እዛ ላይ ሳይ መሳተፍ ድሉ ነበረ። አትነሳም ወይ ከሁለት ዓመት በፊት ይህ የተዘጋጀው የውጭ ልጆችንም ጨምረን ትንሽ ብዙ ኮረስ ይፈልግ ስለነበረ ስራው የህልውና ዘመቻ እንዳልበት ወቅት ላይ ነው እና ከሁለት ነው የተከፈል ነው። አንዱ ግሩፕ ጎንደር፣ ሰሜን ጎንደር እና ደቡብ ጎንደር፣ አንዱ ግሩፕ ምስራቅ ጎጃም እና ምዕራብ ጎጃም። እነዚያ ላይ ትልቅ ስራ ነበር የቀረበው። የጎዳና ትርኢት ነው። ደብረ ማርቆስ ከተማ ላይ ብቻ 27 ቦታ ነው የተሰራው በአንድ ቀን። እና እነሱ አይነት ስራዎች አሉ። ግዴታ ነው ያማ እንግዲህ ኪነ ጥበብ ሀገር አይደል? በጠላት ወታደርም ታጅባችኋል። እሱ ኪነቱን እየመራን እየሄድን ነው እኮ አውቶቡሱ ከኋላ አለ። እኔ እዚ አንድ ደብል ካፕ መኪና አለ የማዕከሉ። አጋጣሚ ሹፌሩ አልተመቸውም ነበርና ፕሮግራም እየዞር ነንትን ስንል ስራ አስኪያጁ አለ፣ ሌሎች አሉ አብረ ቁጭ ባልንበት መጡ። ጋሸና ነው የሚባል ቦታ አለ እና በቃ ከዚያ ጊዜ በእግዚአብሔር ኃይል ነው በቃ የወጣ ነው። ነጭ መኪና ነው፣ ኮድ 3 ነው። ምናልባት ኮድ 3 መሆኑ ሊሆን ይችላል። ለሊት 6 ሰዓት ነው ድብረ ታቦር ገብተን ያደርነው። ከዛስ እንዴት ነበር አወጣጣችሁ? በጣም አደጋ ነበር በሰዓቱ? አዎ በጣም ከባድ ነው። በቃ እንትን አለ ካረፍንበት ሆቴል ሻንጣችን አወጣን ምናልን በቃ ምንም እንትን አላልንም። እንትን አትለውም አሁን በቃ እግዚአብሔር አሳልፎ መስጠት ስላልፈለገ የምትለው ነገር አለ አይደል? በቃ እኛን ማትረፍ ስለፈለገ የተረፍን ጉዳይ ነው። ወዲያውኑ ከዚያ ነድተን መጠን መቄት ስንደርስ ባይሆን እዚህ እንደርና እንሂድ ሲባል መቄት ደግሞ ሌሊት ላይ ማይክራፎን ወጠው ጩቤ ያለህ ጩቤ፣ ገጀራ ያለህ ገጀራ፣ ምን ያለህ ምን፣ መጦልሃል ጠላት እያሉ ቅስቀሳ ጀመሩ በሌሊት። እዚያም ያለ መኪና እየተነሳ መሮጥ ጀመረ። እንደዚያ ብለን ተንከልክለን ድብረ ታቦር አደርን። ጊዮን የሚሰራቸው አባት አርበኛ አርሶ አደር ሆኖ ተብሏል። ና እንደው አንተ ፈልገ ሆኖ ወይስ ስክሪፕቱን የሚያመጣው ሰው ጊዮን ይህንን ይስራ ብሎ ነው? ግዴታ ነው፣ ያዘጋጆች ግዴታ ነው። ሌላውን የመስራት ፍላጎት የለም ነበር አንተ? በዛ አለኝ፣ በጣም አለኝ፣ አሁንም አለኝ። ደግሞም እንደምሰራው እርግጠኛ ነኝ። ፈለገውም ነገር ቢሆን ግን አንዳንድ ጊዜ እንትን ይላል፣ አይምሮህን ታሳምነው ና ይህንማ ከሱ ውጭ ለሌላ ሰው አልሰጠውም ያበላሽብኛል ብለህ ታስባለህ ና እኔ ነኝ እየተጎዳ ያለሁ ታይፕ ተዋናይ እያደረጉኝ ነው ያሉት አዘጋጆቹ። እና ብዙ ጊዜ እንትን እላለሁ፣ እከራከራለሁ። በቃ ያሁን እንችን እንትን በልና በሚቀጥለው ይሉሃል። ግን ደፍሮ የሚወስን እንትን የለም። ተመልካችም ሲያየ ገና ስትገባ እሱም አባቱ ነው የሚሰራ ይላል። የሌላው ብቃት ማየት ይናፍቃል። ጥሩ አይደለም? በጣም ጥሩ አይደለም። እሱ ላይስ እንዲ በቀጣይ ስራዎች ላይ ያሰብኩ ነገር የለም? እንግዲህ አሁን ያደለው ማስ ወይ አልሰራም ነው ከዚህ በኋላ እንዲህ አይነት ካስቶች ሲመጡ ወይ አለ አልቀበልም ነው እንጂ፣ ዞሮ ዞሮ አዘጋጆቹ ሲያስቡህ አንበው ፕሌዩን እዚያ ከፕሌዩ እንትን አንጻር ነው ሊያስቡ የሚችሉ። አሁን የተለየ ካስት የነበረኝ አሁን የመጨረሻው መንገደኛ ላይ ነው። የመጨረሻው መንገደኛ ላይ አንድ ዳይናሚክ የሆነ የተማረ ሰው
በሌሎች የስነ ምግባር ጉድለት እሱ ተጠያቂ ሆኖ እንደገና ባላጠፋው ነገር ያበደ እብድ ነው እና በሱስ አይነት ነገሮች አቅሜ ነው ይቻላል ምንም ቢሆን የፈለገው ካራክተር ቢሆንም ለሰራው እንደምችል ከዚህ በፊት 2008 ላይ ነው አንድ ፕሌይ ነበር እንደዚህ ከላይ ከመንግስት ዛስ ተሰጥቶ የተሰራ ፕሌይ እዚያ ላይ ሜካፕ ተጠቅመው ነው ብራውን ተጠቅመው አጥቁረው ነው እንትን ያሉት እና አንዳንዴ ያያወቁም እንትን ይሉኝ ይላሉ ብያስባለሁ ሄሎ ማልበል ይቅርታ አቶ ይርሳው ፈልጌ ነበር ይርሳው ማለት ነኝ ነኝ ማልበል አይ ማውቅ እንኳን አያውቅኝም ግን አዲስ አበባ ያለው ቤቱ ሄጄ ባህር ዳር ነው ያሉት ተብዬ ነው ጎረቤቱ ቁጥሩን ይሰጡት ከውጭ መልክት ይዤ ነበር ይመጣል አዎ ነግራኛለች ስልኩን እየጠበቁ ነበር ንጉሴን ታውቀዋለህ ታላቅ ወንድሜ ነው አዎ አዎ ታዲያ ባህር ዳር መጥቼ ነበር ለምን መጣ እኔ መጣ ይሻልም ነበር አይ ያው በዛው ሀገሩን ለማየት ፕላን ስለነበረኝ ነው እቃውም ተለቅ ስለሚል በሰው ከመላክ ነው መጣ ይሻልኛል ብዬ ነው ታዲያ ለምን ያለሁበት ቦታ አትመጣም ምሳ እየበላሁ ነው በዛውም የባህር ዳርን ምርጥ አሳ ጋብዛለሁ ቤቶች ላይስ እንዴት ነበር? ቤቶች አሪፍ ነበር። እንዴት ነበር ወደዚህ የመጣው ካስቲንጉ? ታሪኩ ወደ ባህር ዳር መጣና የእንዳልክ ጮኛ ቤተሰቦች ባህር ዳር ናቸው። ያ ታሪኩ ሲጻፍ እና መጡና መላኩን ነው መጀመሪያ ያገኙት። እና መላኩን አገኙትና እንትን ሲል አዩት እና ፊዚካሊም እንትን አላላቸውምና አይ ኪዮን ይባልሻል ምናምን ሲላቸው እስኪ አገናኘናሉ ሼር ተገናኘን ጥላሁን ጋር ተሰራ ተስማማል እና አቶ ሀብታሙ አሪፍ ነበሩና ብዙ ሲን የተሰራው ላሊበላ ተሰርቷል የሳቸው ጎንደር ተሰርቷል እዚህ ተሰርቷል አዲስ አበባ ወደ 13 14 ኤፒሶድ ይዷልኩ መሃል ላይ ነው አንጠልጥለው የተዋቸው ስድብ በዛብኝ ነው የሚልሱ አማራን እንዴት ማይሰማረክ ይያሉ ዛቻ በዛብኝ እና ይወደድኳቸው መከተል አልቻሉም ነው የሚለው እኔ ደግሞ ብዙ አልተዋጠልኝ እኔም በግሌ ተሰደብየበታለሁ እኔ እንኳን የተሰደው በእንትኑ ነው በሰው ለሰው ነው ለራ ድርጅታው ለራ ድርጅታው ቁም ቁም ስለተኛው አረዲያ እንቅልፍ ነገር እንኳን ተው ምንድን የማሪ ሆነ አረቂቱን ጠግበህ ቢሆን ምኝታው አይመችህም እንቅልፍህን ተኝተህ ታድር ነበር እርሶ ግን በጣም ነው የሚገርሙት እንዴት እንደው ማታ እንደዛ መሆኑት ሳይቀር እንደገና በጠዋት ተነስተው ያን ሁሉ መሬት አርሰው መመለሶት በጣም ነው የሚገርመው አሀ ሰፊ መሬት ማረስየን በመናወክ አይ ይሄው ትንሽ መሬት የለም ብየኩ አስቤ ነው አራለሱ ተደሞ ምን የኛ ነገር እንዴ ነው ልክ ገና ቀኑ ሙሉ አሁን ብዙ ስራ ነው ስንሰራ ምንል ሰው ለሰው የቴሌቪዥን ድራማው እዛ ላይ ነው ኮዳም ነው ያማራ ሚል ነገር እንደደረሰ እናንተ የኪነ ጥበብ ሶስቶን ደግሞ ያው ለምሳሌ ለኔ አሁን ያስተያየት አይደለም ተራ ነገር ነው በቃ ሳልናገር ቀረሁ ከማለት ምትናገረው ነው እንጂ በጀመሪያ ደረጃ አንድና ማረኛ ተናጋሪ እኩይ ካራክተር ስለሰጠው ማህበረሰቡን እኩይ ያረከው ማለት አይደለም እንደዚያም ያሰው ሆነ እዚያ ሰው ጋር ምንም ንግግርም አላረ ምንም ያናገረኛል ስራዬን ነው መከተል ያለብኝ እና እንደዚያ እሱ ምክንያት አይሆንም ደው በጣም ተወዶ ነበር አልኩ አዎ እና መቶ ሰው ይወደደው ሁለት ሰው ስለተቃወመ ለጠዋት ይችላል እና እንደውም ብዙ ልጆች አዲስ አበባ ዩኒቨርሲቲ ያሉ ቲያትር ተማሪዎችን አመራሱ እንዴ በጣም ትልቅ ስተት ነው የሰራ ሁሉም በጉጉት ይጠብቃቸው የነበረ የሳቸው ነው መጨረሻ ነው ያሉ እንትን ይሉት ነበር እንግዲህ ያው ፕሮዲውሰር ስለሆነ እሱ ያውቃል እሱነት ነው ግን እንደ አይነት ነገሮች ላይ የፊልም እድገቱ ላይ ተጽዕኖ አይፈጥሩም ማለት እንችላለን ይፈጥራል ግን መስማት የለብህም ከመስማት የለብህም አንደኛ እውነት ለመነጋገር ኪነ ጥበብን ከዚህ ክልል ሙያተኛ በላይ ማን ሊያከብረው ይገባል ማን ሊሰራው ይገባል ግን የምትገፈው የከሌ የከሌ የምትለው እኮ አይደለም ይሄ በቃ መጠራት ነው ስለዚህ መጀመሪያ እንዲህ አይነት ሳቢ እዛ ጋር የምታየውን ካራክተሩን ነው እንጂ የምታስበው ጎንደሬ ነው ወሎዬ ነው ሸዋ ነው ምንድን ነው ካሰብክ እንደዚያ የሚያስብ ሰው መጀመሪያ የጤነኛ አይደለም ብዬ ነው የማስበው እና ብዙ ቦታ አልሰጠውም እንዲሁ በቲያትሩ ዓለም የገጠመ ገጠመኝ ገጸ ባህርያትን አይቶ ውጭ ላይ በዛ የመጠራት ነገር የገጠመ የለም እሱ ብዙ ጊዜ አለ ብዙ ሀገር አሁን ሲወጣ
አቶ ገበየሁ ነው የሚሉኝ የፍለጋውን ካራክተር እንደምለው ስሜን ያውቁትም አቶ ገበየሁ ወይ በሌላ ካራክተር ስም በመናምን ይጠሩሃል እና እሱ የተለመደ ነው በፊልም ወይ በቲያትር ስምህ መጠራት ይግደ የተለመደ ነው ነው ይገባሃል አዎ አንዳንዱ እስከ ማንገራገርም ይደርሳል እኮ የሚያዩን ገጸ ባህሪ የእውነት እየመሰለው እስከ ማንገራገርም ይደርሳል እንዴ አታብታሙ ላይ አሁን ጮሆ ካላወራቸው በስተቀር አይሰሙምና እንዲህ አንን አይቶስ እንዴ ጮሆ ብለ ያወራህ ሰው የለም ያወራል እናነን ይሉሃልና ምንድነው ከሰው ሲመለከት በደንብ ስራዎችን በደንብ ጥሞና ሰጥቶ ካለመመልከት ነው ያቱ ሀብታሙ ችግር ምንድነው ጮሆው ሲያወሩ ነው እኮ ማይሰሙ ልጃቸው መጣ በጆሮአቸው ስለነግራቸው አረ ነው እንዴ ይላሉ ባህሪያቸውን ካለማው የሚያስጮሃቸው ባህሪያቸውን ማያውቁ ሰዎች ናቸው የቢቢ አባት አቤት ታሃዋ ጎደውትም እንዴ የቱን ጉዳይ የመጣሁበትን ጉዳይ ነው አዲስ አበባ ህደት አከም በዚያም ትንሽ አረፍ በል አለችኝ ስለዚህ ለሳቸው ተመቸ ለመጮህ እና ስሎ ጠባቸው እንጂ ቀስሎ ካወራቸው እኮ ይሰማሉ ሰውየው አንደኛ ሰውየው ጆሮአቸው ጦር ሜዳ ላይ በወደቀ ከባድ መሳሪያ ፍንዳታ ነው ጓደኞቻቸው ሲያልቁ ጣራገዳም ላይ ማን ነው ይሄ አለምሳጋ ላይ አቁምልኝ ይላሉ እኮ በሚኒባስ ይሄዱ አቁም ወንድሞቼን ሰላም ብያቸው ልምጣ ይላሉና ሲወጡ ቤተሰብ ይከተላቸዋል እዚህ ቦታ ላይ ነው የቀሩት ጓዶቼ እኔ ግን ጀሮ የናጥቼ ተረፈው ይላሉ በከባድ መሳሪያ ፍንዳታ ጆገር አንዛቁ ማሎ አሉላቸው ምን ነው ጋሺ አንድ ጊዜ አቶዘሩ አንድ ጊዜ ወረዱ ያውላችሁ እዚህ ቦታ ነው ምኑ እዚህ ቦታ በተደረገው ኃይለኛው ያ በርካታ ጓደኞቼ ህይወታቸው ሲያጡ እኔ በከባድ መሳሪያ ተኩስ ጀሮዬን መስማት ያጣሁበት እዚህ ቦታ ላይ በነበረው ያ ነው አይዞት አዘዞ ማወደዚያ ነው አይዞት ነው እና ሳይረዳ ትንሽ ነገር ይመዝና መከራ ያበላህል አንዳንዱ ተመልከ በእናንተ ዘመን የነበረው የቲያትሩ የፊልሙ እንቅስቃሴ አሁን እዚህ ባህር ዳር ላይና አሁን ላይ ያለውንስ እንዴት ትገልጸዋለ በዘመን አኳያ አሁን ጥሩ ነበር ዘመኑ አንደኛ የቴክኖሎጂ ዘመን ነው ስራውን በስፋት መሄድበት ያለ ይሄድበት ያለበት ዘመን ነው ያለው አሁን ከትምህርት ቤቶች ጀምሮ ፕሮሞስት ሁሉም ዩኒቨርሲቲዎች ማለት ይቻላል እየሰጡ ነው ዲፓርትመንቱን እየከፈቱ ነው ያሉት ባህር ዳር ዩኒቨርሲቲ ጀምሮ እድሎቹ ሰፊ ናቸው ግን ከመንግስት አቋያ ወይም ከመንግስት አካላት አቋያ የኛን ጊዜም ያከለለ የኛ ጊዜ እኮ ቢሮ ሐላፊ ከነሱፉ ተንከባሎ ዳይሬክቲንግ ያሳየን ነበር እንደዚህ አዳራሽ የለም ትሬኒንግ ምሰራበት ቦታ የለም 11 ተኩል በውጫ ሆኖ 11 ሰዓት ላይ ባለ ጉዳይ አይቀበልም ከ11 ሰዓት ጀምሮ የሱ ቢሮ ነበር የኛ የለምምድ ቢሮ ቦታችን የኔ አክል መስዋዕትነት ይከፍል ነበር አንድ ትልቅ ባለ ስልጣን ለሙያው የነበረው ክብር ለኛ ለትንሾቹ የነበረው ክብር ስካሁን ያለን ፍቅር ስካሁን አለ የሚገርም ነገር ከነዚህ ሰዎች ጋር በቃ በፊት እንደ አለቃና እንደ ምናምን አይደል ልክ እንዳብሮ አደግ ነው ስካሁን ያለን ፍቅራችንና ያኔ አክል ነበር እንትን የሚሉን በጣም ይለያል እነሱ የጻፉልህ ደብዳቤ ተቀባይነት አለ የትም ቦታ ደውለውም በጣም ሎቢ ያደርጋሉ እንድናርካቸው እንጂ ይነበለው እንጂ ነው የሚሉ አሁን መቼም ማተሮችን ምናምን እኛን ራሱ እኮ አሁን ጥሩ ፕሮጀክት ይዘን ሂደን እንኳ በቅጥም ያናገረን ሰው የለም እንክብካቤ ቢደረግላቸው ተቋማት ለፕሮሞሽን ተብሎ የሚመደብ ባጀት አላቸው እሱን እዚሁ የራሳቸው ልጆች ላይ የሚያድጉበት ነገር አንዳንዴ እኮ ደፍረህ ስትሰጥ እኮ ጠንካራ ሰው ታወጣለህ ሳይታሰብና
እኛ እዚህ ቁጭ ብለን እኮ ብዙዎቹ ተቋማት አይናቸውን ወደ አዲስ አበባ ነው የሚወረውሩት እና ትንሽ አስተዛዝባል። ተመልካቾቻችን ከአርቲስት ዮን አለም ሰገድ ጋር ያደረግነው ቆይታ ይቀጥላል። እስከ ዝግጅቱ ፍጻሜ አብራችሁ እንድትቆዩ ጋብዛለሁ። ምንድነው ግን እዚህ ላይ ካነሳው ላይ ቀራ አሁን እዚህ ላይ የሚሰራ ሰው ተፍቶ ነው ወይስ ምንድነው ወደ አዲስ አበባ የሚሄዱት ያለው ነገር እዚህ ግን ምንድነው ሚስጥሩ? እኔ እሱ ነው አሁን እንት ማለት ያቃተኝ። እዚያ ሄደው የሚያሰሯቸው ሰዎች እኮ መጣውኛን ይዘው ነው የሚሰሩት ስራውን። ስለዚህ መስራት እንደምንችል ያውቁም ማለት ነው። በደንብ ነው የሚያውቁ፣ በደንብ ያውቃሉ። በጂያዝ ተርቆ ነው ይሆን? እናሱም እኮ አንድ ቀን ይጣቀማል ብለህ ተበቅ ታረጋዋለህ። ሁሉ ጊዜ በኮሜዲና ላይ ሻወር ላይ እየጣልህ ልትወጣት ትችላለህ። ግን የተወሰነ ቀን ትነቃና አይ ሰው ጨምሬ ከማሳሰት ብለህ ጥሩ ቦታ ቆጥ ተሰጣውልሃል። ሁሉ ጊዜ እንዳይጣልህ አትቀር። በተለይም ከማስተዋቂያ አንጻር አሁን እንኳን ቁሟል ውሾቹን ተወበላችሁ የሚለው አሁን አሪፍ ማስተዋቂያ፣ አሪፍ አስተማሪ የሆነ ማስተዋቂያ ነበር። እሱን ነው የምልህ። አሁን እሱ ነገር በጣም ያሳዝነኝ ነገር ያን ያክል እንኳን የሚዲያ ሽፋን አልተሰጠውም። አሁን እሱ በጣም ትልቅ መልክት ነው ያለው። ቢቻል እሱ በአገሪቱ ሚዲያ ሁሉ ለወራት መሄድ የሚገባው ማስተዋቂያ ነበር። ግን ያው እንደምታየው አሚኮ ላይ ብቻ ነው ተወሰነ ጊዜ እንትን አለ። ብዙ ሰው እየፈለገው ብዙ ሰው እየወደደው ቆመና እንደኔ እንግዲህ ያው በጣም ማስተማሪም ነበር ደግሞ እጅግ በጣም እጅግ በጣም ትልቅ ስራ ነበር እሷ። ውሻ ለምሬ መታብኝ የናቶ ውሻ ለምሬኛ ውሻቱን ያቀልመው እና ለምሬ መታት ትመጣስ ምን አገባ እስቲ እስቲ አረ ተው ታው አካቹ ልጆች አረ ሰው ያነህ አረ ባካቹ ገላግሏቸው። ይኸውልህ በዓለም ላይ ችግሮች ቢፈጠሩት ከአጥንት በላይ ማሰብ በማይችሉ ውሾች የተነሳ ነው። ውሾችን ገላግላቸው ብልህ ደግሞ ውሻ ልገላግል ብለኸኝ ያው ጦስ ሁለት ልጆች ተራ እና እነዚህ ሁለት ልጆች ተራቶ ምን እንዳላመጡ ነው። ለቲያትር ሀብት አለ፣ እምቅ ሀብት አለ። ግን ዋናው ስራው ደግሞ ያለ አዲስ አበባ ላይ ነው። እንደው ወደዛ ሳንተ ለመድ አላሰብኩም ወይ? አላሰብኩም። የብዙ ሰው ጥያቄ ነው። አሁን ብዙ ሰው በቃ በጣም ይበሳጨው በዛ ነው። ምን ትሰራለህ ነው። እኔ ደግሞ እስከ መቼ ነው ትንሽ ጥርስ ስናበቅል እየለቀቅነ ሂደን እስከ መቼ ነው የሚሆነው የሚል ጥያቄ አለኝ። ትልቅ ከተማ ነው ባህር ዳር። በዛ ላይ የክልል መቀመጫ ነው። በምኑ ነው ምናልባት ዲፕሎማቶች ካልሆኑ በስተቀር በምኑ ነው ከአዲስ አበባ የሚለየው? ይሄ ሀገር ለምንድነው ይሄ ሀገር ትልቅ የኪነ ጥበብ ከተማ ማይሆንበት ምንድነው ምክንያቱ ሚልል ካለ ይገብቷል። ግን አሁን ያልኬ አልሁና ተስፋ የሚያስቆርጥ ደረጃ አይደለም። ኦልሞስት ተስፋ አስቆረጠኝ። አሁን ስታየው በቃ ውሃ መውቀጥ ነው የሆነው እንጂ የኔ ምንድነው አይተው ትንሾቹ ይደጉ ቀይታካ ትንሾቹ ያድጋሉ ምን ይላሉ እንጂ ለኔ አዲስ አበባ መሄድ በጣም ቀላል ነው። ብዙም እድሎች አሉ። ቢሄድ አንድ ቀንም ራሱ ስራ ፈትቼ አልቀመጥም። ግን እንዴት አርጌ የሚለው ነገር አለ። ግን አሁንም ቢሆን ተስፋ ሰጭ ነገር የለውም። የሚገርም ነገር ጨለማ ነው። አሁን ግን እንዲመጣ ምን ማድረግ ይቻላል ትላለህ? አሁን የሚመለከታቸው ብዙ አካላቶች አሉ። ይህን ባህር ዳር እንደ አንድ ፊልም አንደኛ ብዙ ምቹ ቦታዎች አሉ ለቀረጻ የሚሆኑ ብዙ ታሪኮችን ማግኘት እንችላለን፣ ብዙ አክተሮችን ማግኘት እንችላለን። ስለዚህ ወደዚህ እንዲመጣ ምን መደረግ አለበት መነቃቃት እንዲፈጠር? አሁን እኮ ምንድን ነው እነሱ እኮ እየመጡ ነው። አሁን በርካታ ስራዎች ስታ አሁን አዲስ አበባ ያሉ ፕሮዲሰሮች እኮ ወደዚህ ለሚመጡት ትኩረታቸው እዚህ ነው። እዚህ ሲመጡም እዚህ ያለውን ሰው እዚህ ክልል ላይ ያለውን ሰው ኢላማ አድርገው ነው የሚመጡት። ሲመጡ እዚህ ያለው ሰው እኮ ነው ማሰራት ያልቻለው። አሁን እኛ ጋር እኔ ጋር ምን አለ? የኪነ ጥበብ እውቀት አለ። እኔ ጋር ሳንቲም የለም። ሳንቲም ያለው ወይ ባለሀብቶች ጋር ነው ወይ ድርጅቶች ጋር ነው ወይ መንግስት ጋር ነው ያለው። እሱን አቀናጅቶ ማሰራት በመጀመሪያ ደረጃ ፖሊሲ የለውም ኪነ ጥበቡ እንደ ሀገር፣ የስብሰባ ማድመቂያ፣ የእንግዳ መቀበያ የጅቡቲው መጣ የቱርኩ ሄደ ሲባል መቀበያ እንጂ ምንም እኔ ቁም ነገር ተሰጥቶት ሲሰራ አይቼው አላውቅም። ምናልባት ከሁለቱ ቲያትር ቤቶች ከብሔራዊና ከሀገር ፍቅር በስተቀር
ስለዚህ ከዚህ ይይታ መውጣት አለበት ራሱ የጤና ተቋም አለ እንዴ በቃ የኪነ ጥበብ ተቋምም እኩል ነው እንደ ግብርናው ነው መታየት ያለበት ግብርናውን ብታዘምነው ጤናውን ብታዘምነው ምኑን ብታዘምነው ትልቁ ማስተማሪያ መሳሪያ የኪነ ጥበቡ ነው ባህሉ እዚህ ውስጥ ነው ያለው ቶፊቱ እዚህ ውስጥ ነው ያለው ስነ ምግባሩ እዚህ ውስጥ ነው ያለው አይደል እንዴ ይሄን ከደመሰስከው ምን ዋጋለው እና እኔ ለምን እንደማያዩት ራሱ ነው የገባኝ ደሞ ትልቅ የስነ ምግባር ማነጽ ያለው እኮ ጥበብ ሩቅ ሳንሄድ እኮ ህዝብ ለህዝብ ማየት ይቻላል እኮ በደርግ ሰዓት ዓለምን እንዴት ነው ፊቱን ወደ ኢትዮጵያ እንዲያዞር ያደረጉት ያን በዛን ሰዓት እንግዲህ ያ ሁሉ ችግር አለበት በሚባለው ስርዓት ላይ ለኪነ ጥበብ የነበረው እንትን ትኩረት ቀላል አይደለም በዛው ልክ ደግሞ ከዚህ የሚሄዱ ቲያትሮች አዲስ አበባ ላይ ደግሞ ተመልካች አላቸው በጣም የሚደንቅ ነገር አሁን ሰሞኑን አራት አይናን ይዘን ሄደን ብሔራዊ ቲያትር አምስቱም ናቸው ምናምን ቲያትሮቹ ትርጉም ናቸው ወጥ ስራ ያለው አገር ፍቅር ነው ወጥ ስራ የወድነህ ክፍሌ ሶስት ስራዎች አሉ ቢርሙድ አለ የሌሊት ሙሽሮች አለ የደፈረሱ አይኖች እንደዛ እንጂ ያኛው ወጥ ማን ያገሩ ስራ አጥቶ ትርጉም ነው እየሰራ ያለ ያን ያክል ቲያትር ቤት አሁን አራት አይናን ሳይ ሁለቱም ቲያትር ቤቶች ሙያተኛው ነው ለተመልካቹም ተው እጅግ ነው የተደሰቱት ልቦናቸውን ከሚስጥር ያጣበቁ ጨለማውን ጊዜ ብርሃን መራራውን ህይወት ጣፋጭ ለማድረግ የታተሩ ከምድራዊ ነገስታት እስከ ሰማይ አባት ሳይፈሩ በድፍረት የሞገቱ አራት አይና ልቅ ነበሩ። ይሄ ልጅ የት ቀረ? ቆይ አሁን ደግሞ ምን ሊያደርጉት ነው? ቅድምስ ቢሆን እንዲያበክርን የሰለቁት ቆይ ይህን ያህል ምን ቢያጠፋል? አልገባሽ ይሆናል እንጂ ተፊትሽ ላይ እኮ ነው እኔም ጥፋቱን የነገርኩት እሱም ጥፋቱን ያመነው። ዛዲያ ክርን ከጥፋት ያርማል? አንዳንድ ጊዜ ይከረክማል፣ አንዳንድ ጊዜ ያደወለዱማል፣ በእርግጥ ተክሳጽ ይገርማል። እሱ ጠፍቶኝ አይደለም ግን ልጄ ተክሌ በጥበብ ያልተገራ ልቦና በእውቀት ያልዳበረ አንጎል ይዞ እንዲያድጋልሽ ለልጄ የምመኘው ተመማር የዘለለ ተማወቅ የተሻገረ መጻሕፍትን የመረመረ ቅንያትን ያነጠረ አቡሻሩን የቀመረ ሊቅ እንዲሆን እንጂ አንዲት ቅዳሴ ላይ ተንጠልጥሎ በየደጀ ሰላሙ ክርስትናና ፍታት ሰርግና ተስካር እያሰላ መሐረ የሚለቃቅም ጠምጣሚ እንዲሆን አይደለም። ልጄ ከሊቃውንት በላይ የሚገኝ የማህሌት ራስ እንጂ ከማህሌት ግርግ የሚገኝ ጽናጽል አቀባይ እንዲሆን ስለማልሻ እቀጣዋለሁ፣ እገስጣዋለሁ። ስሙ ተጉልላት የገዘፈ የአባቱን ወንበር ያላጠፈ አራት አይና እንዲሆን ነው የምሻው። ታላላቅ ዩኒቨርሲቲው መምህራን መጥተው ነበር፣ ነጋሽ አሰፋ ወርቁን የሚያክል ሰዎች። የእውነት ተደስተው ልክ እዛ ጋር ሳይወት ሂደን እዛ ያን ክልል ዲስከቨር አድርገን እንደመጣ ነው የምንቆጥረው በሚሉ ይገርም ነገር በዛች ሁለት ሰዓት ፐርፎርማንስ ብቻ ቲያትር ቤቶች ፈቀዱ። ቋሚ ቢሆን ሚል ጥያቄ ያቀረቡ ባጀት የሚባል ነገር ነው ያንቀል። ይሄን እንኳ እኔ እችለዋለሁ እኔ እንዲህ አደርጋለሁ ወይስ ያለውን ነገር የተወሰነ አትሊስታንተ ኮስ ተታስብ ብዙ ነገር እንትን ተላለ። ለምሳሌ ሳምንት ለመቀመጥ የሆቴል ወጪ ሊከብድ ይችላል። አንድ ሰፋ ያለች ግቢ በ30 በ40 ሺህ ብር በወር በተከራይ ግን እንደ ቤቱ ሆኖ ይከርማል ዘው ያስኳድ ያሰራተኛ ለዚያው ነው የተወሰኑ ታርጌቶችን መተልት መጣት ይችላል። ካሰብ ሶሉሽን አይጠፋ ወላ ግን አይት ስንት ጣጣ ያለብን ደሞ እነሱ በደከገፋው እንደተገፋ ነው ተቀረ። እንዴ እዚህ ያሉ አመራሮችም አብሯቹ ይሄዱ ይመስለኛል። አዎ ይሄዳዋል አይተዋል። ስሜታቸው ምን ነበር እንዴ? በጣም ትልቅ ነው እንትም ብለው በጣም ያው ያውቁታል። ግን አሁን ይሄ ቤት ትልቅ ባጀት አላቸው ከምትላቸው ተቋማት ውስጥ አይደለም። እርግጠኛ ነኝ በዚህ ተቋም ባጀት እንሄድ ብንል ሁለተኛ ወር ደሞዝ ላንበላ እንችላለን። አይችልም ግን በሌላ አቅጣጫ ይሄን ማዕከል መደገፍ እኮ ይሄን ማዕከል ወደፊት ማውጣት እኮ ክልሉን ወደፊት ማውጣት ነው፣ ሌላ ነገር እኮ የለው። እና ያን መረዳት አይችሉም ማለት ይከብደኛል። ግን መረዳት እየቻሉ ለምን ጃቸውን መሰንዘር አቃታቸው ቢለው ነገር ሁሉ የቤት ስራ ነው። ስለዚህ እንግዲህ ትኩረት እንዲሰጡ እንጠይቃለን። በዚህ አጋጣሚ ሚዲያውም ራሱ ግፊት ቢያደርግ ሚዲያው ሩቅ ሳኔ የራሳችን ሚዲያ እኮ የመዝናኛ ፕሮግራም የለው። ይሄንም ያክል ጣቢያ ይሄንም ያክል ክልል ላይ አማራንም ያክል ክልል ላይ የተቀመጠ የአማራ ሚዲያ ስንት ወርቅ የሚሸት ትውፊት ባለበት ክልል ላይ ቋሚ የቴሌቪዥን ፕሮግራም እኮ ያለው የድራማ የመዝናኛ ፕሮግራም ለምንድን ነው? አየሩ የሱ ምኑ የሱ ሙያተኛው የሱ ምንድን ነው ሚል ጥያቄ ስታነሳ የእውነት ግራ ይገባል። እና እንዳንዴ በየደጁ ስታንኳኩ ለሌላም ጉዳይ
لما دابر يا مدرسة جيم سوتيرون دو كنا تبغوا لايس ميل نقدر يجينا ساتو دنجت هالصعب تذكرون قاس جتني تبغونه أنا كرا يا جارا تشنو مني مدرسني كا هي كلل بتولي بكنا تبغوا بكن متقوى وطمع يتفلق على ما كفتو داري ما هون ميشلاك مثل الله من السنبا يعني بس كذي ولا شجر لهم كذي ولا مبيد كريد مين ترون جرابة الله هذا صعب جوا جين أني أنت كتلو بما توطني شوتش هون كمان قريه كارونو لقاش جون من تفتر أي واحد ملكة هاي شو أكلت بكرة سطول لنا يلكان من وين أبي يلكان من نورجي من نور سات نجري عندي بيت سواتش من نور سرعت فقد الله جون أبي جون بينو من وين نوكل يلكان من نور أبي تو تابي كنجري أفرح يلا دلوقتي نبى نستر سلام برهان لاتشو يا بي من وين وباكن وباكن شو بلين جبنو نبى باكن وديرو يلي ولد لذا ورد لم يجونا لذا شو ناتشو تبلينا لا وما سكرم نجا ملاكو تاد سناني شو نعنى قزيو قنطر عرلا ምክንያቱም አሁን እዚህ አካባቢ አሁን እንደምታወቀው የዋይፋይ ምኑ አክቲቭ አይደለም ምርጫው ደግሞ በሱ ነው የሚካሄደው ምን እንደሚሆን እንግዲህ እናያለን እስኪ መጫወት አላናገራችኋቸውም ኮሚቴዎች እንዲህ አይነት ነገር አለ ብላችሁ እስኪ እናናግራቸው እየደውያለሁ ለና አሸናፊም እንግዲህ ምንድን ነው የሚሉት 50% የህዝቡ ነው 50% የዳኞች ነው የሚሉት አንተኑ አልገባኝም ለኔም አንደኛ ያወዳደሩበት ዘውግ ሁሉንም የቀላቀለ ነገር ነው ብቻ ጭነቱ ትልቅ ክብር አለው እሱ በራሱ ትልቅ ክብር ነው የዛሬ አመት ጉማ አይኑን ራቅ ብሎ አይቶ መስኪን ሸልሞ ነበር እንግዲህ በክልል ደረጃ የመጀመሪያ ሰው እና እዚህ ቤት ሰው ተሸልማለች አሁን ሁለተኛ ሶስት ሰው ማየቱ ጥሩ ነው ተስፋ አሁን ይሄ አሁን ተስፋ ይኖረዋል ነገ ከነገ ወዲያ ጥሩንትን ይኖረዋልና ማየቱ ባየቱ ማጨቱ ራሱ ትልቅ ነገር ነው ለኔ ማሸነፍ አለመሸነፍ አይደለም ምካብት እንዳለ ማሳያ ነው አዎ አዎ ስለዚህ አሸንፋችሁ እንድትሸለሙ ምኞታችን ነው አዎ እንግዲህ በዚህ አጋጣሚ ይህን ፕሮግራም ይከታተሉ ሰዎችም እንግዲህ ጊዜው መቼ እንደሚያልቃላቅም እንጂ ያው ቮት ቢያደርጉ ዳታ ያለበት ቦታ ዋይፋይ ያለበት ቦታ ያሉ ሰዎች ለዛ ዋርድ ብለው ገብተው ለሚወዱት ሰው ለኔ ለመላኩና ለመስኪ ብቻ ሳይሆን ዘለ ለሚወዳደረው ሁሉ ኢትዮጵያዊ አክተር ለሚወዱት ጥሩ ስራ አለሰራው ወጥ ያደርጉ እንዴ ነው በስራ ላይ መቼም ማትረሰው ገጠመኝ ኖራልና ስራ ላይ እንኳን አይደል ባለፈው ነው አሁን በቅርብ ዚህ ቡና እየጠጣው ማተም የተደረገበት ወረቀት ይዟል 12 አመት ምናምን ቢሆነው ነው ልጅና ቡና የሚጠጡትን ሰዎች ከአዴት ባህልና ቱሪዝም ደብዳቤ ያጽፈው ነውና ሙዚቃ ለሰራ ይላል ነገር ወይ ዲዌ አሁን ምን አይነት ደብዳቤ ጽፈውለት ነው ያንተን ስል አጋጣሚ አየኝና አውቆኛል ጋሼ በኩልክን አስተዋጽኦ አርግ ሙዚቃ ለሰራ ካዴት ነው የመጣው አለኝ አመሰግናለሁ ይሄልኝ ማለት ድሮምኝ አርቲስቶች ስንባላን ከባበርም ራሱን እንደ አርቲስት ቆጥሮ ግጥም ላይ ማተታማ አይ እንደዚህ ለራሴ ለስሜቴ ነው እንጂ ብዙም ኮንተናለት ቻል ነው እንደውም አሁንስ የሚገርም ነገር አዎ አይሁን ሰዓት መሳፉላ በጋራ ሰጥማችሁ እንደነበር ለንትናው አንድ ኩላሊት ዲያሊሲስ የሚያደርግ ልጅ ነበርና የሱ የተወሰኑ ስራዎች አሉት ከህይወቱ ጋር እንትም ይላል በአጋጣሚ አሁን በህይወት የለም አልተረፈም ልጁ ናምን ይደረግ ሲባል ነው አይሽ ምን ችግር የለም ጠይቁኝና አንድ አራት ጽሁፎች ካንተን ፈልጋለን አሉኝ ሰጥቷቸው ይመስለኛል አሁን ኪነ ጥበቡ ላይ ያው ፕሮግራማችሁ ኪነ ጥበብ እንትን ስለሆነ ነው ያው ብዙዎች አሉምና አትሊስት ጥሩ ነገር ተተን ብናልፍ ደስ ይለኛል ጥልቅ ስራ ተሰርቶ ይታለፍ አሁን አቅሙ ባይኖር ምኑ ባይኖር አይቆጨኝና እና አቅም የለም ምን ያድርጉ እነሱ ትል ነበር ግን ይያለ በትንሽ ነገር ማሰሪያ ነው አሁን በሚገርም ነገር ለቅንጦት መኪና ለመግዛት ቤት ለመስራት አይደለም ግን ከኪስ ሳታወጣ ማሰሪያ ሳይረብክ ሳይጠማ ሳትንገላታ ምትሰራበት ባጀት ለመደብ ይችላል ካሚኮም ጀምሮ ስራሱ ባሁን እኮ ኔቪ ሲኮራ ሳቸው ናቸው
ወጪ ያወጡ ምን ያሉት ላልክ ፕሮዳክሽን እየሰሩ ያሉትና ድንገት ነገኛ ከርን በኋላ ኑቪሉን እንተዛዘባለን ብዬ ነው ሳንተዛዘ እኔ ተጠቀሙ እኔ ንስራን ምለው አመሰግናለሁ። እሺ አመሰግናለሁ። ተመልካቾቻችን ካርቲስት ጊዮናለ ሰደጋራ የነበረን ቆይታ የተከታተላችሁትን ይመስላል። አርቲስት ጊዮንም እንግዲህ በለዛ ዋርድ አሽናፊ ሆነ ደግሞ በአሽናፍክ ማግስ ለመገናኘት ያብቃን ይያልኩ ምኞቴን ገልጻለሁ። ሳምንት በሌላ መሰናዶ እንጠብቃችኋለን። እስከ ሳምንት ሰላም ቆዩ።